ሰላም እንዴት ናችሁ? የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች፣ ይህ የስምንተኛ ክፍል ጀነራል ሳይንስ ዩኒት 5 ኢኮሲስተም ኤንድ ኮንዘርቬሽን ኦፍ ናቹራል ሪሶርስስ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል እንመማራለን ማለት ነው። ለሚቀጥሉት 40 ደቂቃ ያክል እየተመማርን እንቆያለን። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች እንዳያልፏችሁ ደግሞ የደወል ምልክቷን በመጫን ቤተሰብ እንዲሆኑ አክብሮታዊ ግብዣዬ ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። አብራችሁ ይቆዩ። መልካም ቆይታ። እንግዲህ ይህን ዩኒት እንደምታዩት በርካታ ለርኒንግ አውትካምስ ኦር ኦብጀክቲቮች አሉት። እንግዲህ ኢኮሲስተም ኤንድ ኮንዘርቬሽን ኦፍ ናቹራል ሪሶርስ አስፈላጊነቱ ምንድን ነው፣ ወይም አት ዘ ኤንድ ኦፍ ዲስ ዩኒት ምንድን ነው ማወቅ ያለብን የሚለውን ነገር ስናይ እጅግ በጣም በርካታ ነገሮች ናቸው ያሉት። ከነዛ መካከል የተወሰኑትን ያክል ለመጥቀስ ዲፋይን ኢኮሲስተም ኤንድ ኮምፖነንት ኦፍ ኢኮሲስተም፣ እነዚህን ነገሮች ዲፋይን ማድረግ ይኖርብናል። then identify and describe the type of biological interaction of organisms in an ecosystem የሚል ነገር አለ። እጅግ በጣም በርካታ ኦብጀክቲቮች አሉት። ለምሳሌ distinguish between the different component of food chain, okay, differentiate between food chain and food web የሚሉ ብዙ ኦብጀክቲቮች አሉ ማለት ነው። እዚህ ላይ የተዘረዘሩ ነገሮችን በሙሉ ማወቅ ይጠበቅብናል ማለት ነው። ብዙ ጊዜ በተደጋጋሚ እናገራለሁ፣ የሆነን ዩኒት ከማንበባችን በፊት ወይም ለመረዳት ከመሞከራችን በፊት የዩኒቱ ዓላማ ወይም ኦብጀክቲቭ ምንድን ነው የሚለውን ነገር ቅድሚያ ማወቅ መቻል አለብን ማለት ነው። ዴን ኦብጀክቲቭን ካየን በኋላ እናነብና መጨረሻ ላይ ያን ኦብጀክቲቭ አሳክተናል ወይ የሚለውን ነገር ለማወቅ ራሳችንን በመጠየቅ ቼክ ማድረግ ይኖርብናል ማለት ነው። በመጀመሪያ እንግዲህ ኢንትሮዳክሽን እናገኛለን፣ መግቢያ ማለት ነው። እንግዲህ ለዚህ ዩኒት መግቢያ environments are a place where organisms are found። environment የምንለው እንግዲህ አካባቢ ነው። ኦኬ፣ አካባቢ ነው። የተለያዩ ኦርጋኒዝሞች ወይም ሊቪንግ ቲንግ የሚገኙበት ቦታ ነው። not only organisms but also non-living organisms are found in our environment። እንግዲህ environmentታችን ላይ ህይወት ያለው ብቻ ሳይሆን ህይወት የሌለው ነገር ሁላ የሚኖርበት ቦታ ነው ማለት ነው። In this unit, you will learn about ecosystems and their components and also 4 types of interaction in that ecosystem. ኦኬ፣ እንግዲህ በዚህ ዩኒት ውስጥ ስለ ኢኮሲስተም ወይም ባጭሩ ስነ ምህዳር ማለት ነው፣ ስነ ምህዳር እንዲሁም ኮምፖነንት ኦፍ ኢኮሲስተም ወይም የስነ ምህዳር ኮምፖነንቶች ወይም ዝርዝር ነገሮች ምንድናቸው፣ ምናልባት አባላት ሊሆኑ ይችላሉ፣ እነሱ ነገሮች ምንድናቸው የሚሉ ነገሮችንም የምናይ ይሆናል። ከዛ በተጨማሪ ኢንተራክሽን አለ። ኢንተራክሽን ኢኮሲስተም ወይም በስነ ምህዳር ውስጥ ያለ ሪሌሽንሺፕ አለ። ለምሳሌ ሊቪንግ ቲንግ ከነን ሊቪንግ ቲንግ ጋር፣ ሊቪንግ ከሊቪንግ ጋር እንዲሁም መሰል ኢንተራክሽኖች አሉ ማለት ነው። እነሱን የምናይ ይሆናል ማለት ነው በዚህ ዩኒት። ኢኮሲስተምስ are the place which contain both biotic and abiotic component። ምንን የያዘ ነው ኢኮሲስተም ስንል እንግዲህ ባዮቲክ እና አባዮቲክ። ባዮቲክ ሚንስ ሲምፕሊ እዚህ ጋር ሊቪንግ ቲንግ ማለት ነው፣ ወይም ህይወት ያለውን ነገር። እንዲሁም አባዮቲክ ኮምፖነንት ስንል ህይወት የሌለው ኤሌመንት ማለት ነው። ስለዚህ ህይወት ያለውንም የሌለውንም ይይዛል ማለት ነው ኢኮሲስተም። In ecosystems there are interactions between organisms and their environment። በኢኮሲስተም ወይም በስነ ምህዳር ውስጥ እንግዲህ ህይወት ያላቸው ነገሮች ህይወት ከሌለው ኤንቫይሮንመንት ጋራ ሪሌሽንሺፕ ወይም ኢንተራክሽን አለ። እሱንም የምናይ ይሆናል ይለናል ማለት ነው እንግዲህ መግቢያችን። ኦኬ ጋይስ፣ እንግዲህ መግቢያው ኢንትሮዳክሽን የኛል ካል የመጀመሪያው ቶፒካችን የዚህ ዩኒት የመጀመሪያው ቶፒክ ኢኮሲስተም ኤንድ ኢንተራክሽን የሚል ይሆናል ማለት ነው። ኢኮሲስተምስ ኤንድ ኢንተራክሽን። ዋት ኢዝ አን ኢኮሲስተም? ኢኮሲስተም ወይም ስነ ምህዳር ምን ማለት ነው? different types of living organisms can be interact one another and with non-living things in their habitats for the purpose of survive. Look, different types of living organism ህይወት ያላቸው አካላት እርስ በራሳቸው ኢንተራክት ያደርጋሉ ወይም ይዛመዳሉ። ከዛ በተጨማሪ ህይወት ከሌለው ኤንቫይሮንመንት ጋርም ዝምድና ይፈጥራሉ። ምክንያታቸው ምንድነው? ሰርቫይቭ ለማድረግ ነው፣ በህይወት ለመቆየት ማለት ነው። for the purpose of survive because
any living organisms cannot be survive or live without the interaction of each other and with their environment. ህይወት ያለው ነገር በሙሉ ሰርቫይቭ ለማድረግ ወይም በህይወት ለመቆየት ግዴታ አንዱ ከአንዱ ጋራ ኢንተራክት ማድረግ አለበት ወይም ከኤንቫይሮንመንቱ ከአካባቢው ጋራ ኢንተራክሽን መፍጠር መቻል አለበት ማለት ነው። otherwise ሰርቫይቭ ማድረግ አይቻልም ይለናል ማለት ነው። The interactions are studied by a science is called ecology. ecology እንግዲህ ስለ ኢንተራክሽን የሚያወራ ነው። ያ ማለት አይዘር ኦርጋኒዝም ከኦርጋኒዝም ጋራ or ኦርጋኒዝም ከኤንቫይሮንመንት ጋራ ያለውን ኢንተራክሽን የሚያጠና ሳይንስ which is called ecology. Here, ecology is a branch of biology that studies about the interaction between organisms and their habitat. Have you seen? Ecology የምንለው እንግዲህ ምንድን ነው? ሊቪንግ ቲንግ ወይም ኦርጋኒዝሞች ከሀቢታታቸው ወይም ባጭሩ ከኤንቫይሮንመንታቸው ጋር ያለውን ኢንተራክሽን የሚያጠና ሳይንስ which is known as ecology ይባላል ይለናል። Ecosystems involve all organisms in the given habitat and their interaction between their physical environment. Ecosystem ምንድነው እንግዲህ all living organism involve all living organism in a given habitat በሆነ ሃቢታት ወይም በሆነ መኖሪያ ውስጥ ያሉ ሁሉንም ኦርጋኒዝሞች ይይዛል። እንዲሁም their interaction between their physical environment ባጭሩ ኢኮሲስተም የምንለው ሊቪንግ ቲንጎችን ከኤንቫይሮንመንታቸው ጋር ወይም ከሃቢታታቸው ጋር ያላቸውን ኢንተራክሽን የሚይዝ ነው ማለት ነው ኢኮሲስተም የምንለው። The main physical component that are vital for all form of living organisms are water, sunlight, air, temperature and others. እነዚህ ምን ይባላሉ? The main physical component እንላቸዋለን። physical component that are vital for all form of living organism ያ ማለት ህይወት ላላቸው ነገሮች በሙሉ እጅግ አስፈላጊ የሚባሉ ኤሌመንቶች ወይም ኮምፖነንቶች ናቸው። ማን? water, sunlight, air, temperature and others. ለምሳሌ ያለ ውሃ ግሪን ፕላንት ምግባቸውን ማዘጋጀት አይችሉም። ሌሎች ኦርጋኒዝሞችም በህይወት ሰርቫይቭ ማድረግ አይችሉም። ሰንላይት ከሌለ ላይፍ የሚባለው ነገር አይኖርም። because ፎቶሲንቴሲስ የሚባለው በግሪን ፕላንቶች የሚደረገው ፕሮሰስ in the presence of sunlight ስለሆነ ማለት ነው። ኤር all living organism ምን ይለዋል? ይጠቀመዋል ማለት ቴምፕሬቸር እና ሌሎችን በተመሳሳይ ስለዚህ እነዚህ the main physical component of the ecosystem እንላቸዋለን ማለት ነው። then here እንግዲህ ስለ ኢኮሲስተም ያልካል definition and component of ecosystem የሚል ነገር አለን። ይሄ የኢኮሲስተም introduction part ነው። then እዚህ ጋር definition and component of ecosystem. Environment is the sum of all living or biological and non-living which is a biotic component in a given habitat. environment ማለት ባጭሩ አካባቢ ማለት ነው። አካባቢ እንግዲህ living እና non-living ቲንጎችን የያዘ ክፍል ነው። ሊቪንጉ ባዮሎጂካል ወይም ባዮቲክ፣ non-living ደግሞ abiotic component of a habitat ይባላል። Ecosystem can be affected by living or biotic and non-living or the physical component which is abiotic of an environment. Ecosystem በምን affect ሊሆን ይችላል? በሊቪንጉም በnon-living component of the environment በሁለቱም affect ሊሆን ይችላል ማለት ነው። Therefore, an ecosystem has two major components. Those are the biotic component and abiotic component. Biotic and abiotic component ተብሎ በሁለት ይከፈላል ማለት ነው። So first, what does it mean biotic component? Biotic component ወይም ህይወት ያላቸው ኮምፖነንቶች ምንላቸው ምን ናቸው የሚሉ ነገሮችን እናያለን ማለት ነው። So የመጀመሪያ እንግዲህ biotic componentን እናያለን። These components include all living organisms living in a particular ecosystem like plant, animal, bacteria, algae. እነዚህ የተዘረዘሩት በሙሉ ባዮቲክ ኮምፖነንት ናቸው። ባዮቲክ ፕላንት አለ፣ አኒማል አለ፣ ባክቴሪያ ኤንድ አልጌ እነዚህ ከምን ይመደባሉ? ከባዮቲክ ኮምፖነንት እንመድባቸዋለን። After that, types of biological interaction. Each organism is
the parts of other organisms' environment. Thus, they interact in a various way. Thus, interaction of organisms can be intraspecific or interspecific interaction. Look, biological interaction ስንል እንግዲህ በባዮቲክ ኮምፖነንት ውስጥ ወይም ህይወት ያላቸው ነገሮች እርስ በርሳቸው ኢንተራክት የሚያደርጉበት ወይም የሚዛመዱበት ወይም የሚገናኙበት ወይም የሆነን ነገር ሼር የሚያደርጉበት መንገድ ነው። ሶ ይህ ኢንተራክሽን ወይም ይሄ ዝምድና ኦኬ በሁለት ልንመድበው እንችላለን። የመጀመሪያው ኢንትራስፔሲፊክ ኢንተራክሽን ኤን ሁለተኛው ደግሞ ኢንተርስፔሲፊክ ኢንተራክሽን። ስለዚህ እያንዳንዱን እንይ። የመጀመሪያው ኢንትራስፔሲፊክ ኢንተራክሽን ነው። ኢንትራስፔሲፊክ ኢንተራክሽን ኢንተር እና ኢንትራ በሚለው ለዩት። ኢንትራስፔሲፊክ ኢንተራክሽን የምንለው those types of interaction occur between the same species. have you seen the same species በተመሳሳይ ዝርያ ባላቸው እንስሳቶች መካከል የሚደረግ ኢንተራክሽን ነው። Thus may be for the competition of food or territory or for finding mate. Look, አሁን ኢንተራክሽን ከምን ጋር ሊሆን ይችላል? ኮምፒቲሽን ፎር ፉድ ሊሆን ይችላል። ኦር የሆነ ምግብን ለማግኘት የሚደረግ ኢንተራክሽን ሊሆን ይችላል። ኦር የሆነ ቴሪቶሪ ለመያዝ የሚደረግ ኢንተራክሽን ሊሆን ይችላል። ኦር ፎር ፋይንዲንግ ሜት ማለት የተቃራኒ ጾታ ለማግኘት ሊሆን ይችላል። ለምሳሌ ላዮን ኤንድ ላዮን ፎር ዘ ኮምፒቲሽን ኦፍ ፉድ ላዮን እና ላዮን ወይም አንበሳና አንበሳ ምግብን ለማግኘት ሲሉ ሊጣሉ ይችላሉ ወይም ኮምፒት ሊያደርጉ ይችላሉ። በርድስ ፎር ፉድ እዚህ ጋር እንደምታዋቸው እንግዲህ አዋፋቶች ወይም አሞራዎች እርስ በርሳቸው ኮምፒት ሲያደርጉ ልታዋቸው ትችላላችሁ ለምግብ ሲሉ። እዚህ ጋር አንበሶችን በተመሳሳይ ማለት ነው። ኦኬ ቴሪቶሪን በተመለከተ ሰዎችን ማየት ትችላላችሁ። ለምሳሌ ሰዎች እርስ በርሳቸው ሲጣሉ ሲታኮሱ የምናያቸው በቴሪቶሪ ኮምፒት ስለሚያደርጉ ነው ማለት ነው። ሰው በዛ መንገድ ሊጣሉ ይችላሉ። ከዛ በተጨማሪ ሜት ወይም የተቃራኒ ጾታን ፍለጋ ለምሳሌ ሁለት ነገሮች አንድን ነገር ሲፈልጉ ሁለቶች ኮምፒት ያደርጋሉ። so such kind of interaction is known as intraspecific interaction። ዋናው ነጥብ እዚህ ጋር intraspecific interaction ስንል the same species በተመሳሳይ ስፒሺስ መካከል የሚደረግ ኢንተራክሽን መሆኑ ነው። Number 2, interspecific interaction. These are interaction between one group of species with the other group of species for various numbers of purpose. እንግዲህ ኢንተርስፔሲፊክ ስንል ደግሞ የተለያዩ ስፒሺሶች ናቸው ኢንተራክት የሚያደርጉት የተለያዩ ስፒሺሶች። ለምሳሌ ሃይና ኤንድ ላዮን ኢንተራክት ሲያደርጉ ልናይ እንችላለን። እዚህ ስዕል ላይ ተመልከቱት። this is the hyena whereas this is the lion. then the hyena and the lion may interact for the sake of food ወይም በሆነ ምግብ ምክንያት ኢንተራክት ሲያደርጉ ልናያቸው እንችላለን ወይም ኮምፒት ሲያደርጉ። እንደምታዋቸው እዚህ ጋር የሆነ ፉድ አለ። ያ ማለት አንበሳው ሊመገበው የፈለገው ስጋ አለ እዚህ ጋር። ሰው ጅቡን በተመሳሳይ ይፈልጋል። አንበሳውና ጅቡ ኮምፒት አደረጉ። ስለዚህ የተጣሉበት ወይም ኮምፒት እያደረጉ ያሉበት ምክንያት ምግብ ነው። ስፒሺሳቸው ደግሞ የተለያየ ነው ማለት ነው። ስለዚህ በሁለት የተለያዩ ስፒሺሶች መካከል የሚደረግ ኮምፒቲሽን which is known as interspecific interaction እንለዋለን ማለት ነው። እንደዛ ነው። ሶ እዚህ ጋር ፕሬዲያተር ዲዚዝ ሲምባዮሲስ የሚባሉ ኬ ኮንሰፕቶች አሉ። ፕሬዲያተር ምንድን ነው? ፕሬዲያተር animals like hyena feeds on others animal prey like cow። እንግዲህ አዳኝ ማለት ነው። ለምሳሌ ሃይናን እንደ ምሳሌ መውሰድ ትችላላችሁ። ማንን ፕሬይ ያደርጋል? ካው ወይም ላምን ሲያድል ልናይ እንችላለን። ፕሬዲያተር ማለት አዳኝ ማለት ነው። በዚህ ኢንተራክሽን በኢንተርስፔሲፊክ ኢንተራክሽን ጊዜ ያለ ነገር ነው የፕሬዲያተር አዳኝ ታዳኝ የሚባል ነገር ማለት ነው። and disease the presence or absence of a disease causing pathogens which reduce productivity for example fungal disease። እዚህ ጋር disease ደግሞ ፓቶጅን ማለት በሽታ ሊያመጡ የሚችሉ ህዋሳቶች ማለት ነው። the presence or absence of disease causing
pathogen which reduce productivity እነዚህ እንግዲህ ፕሮዳክቲቪቲን ይቀንሳሉ። ለምሳሌ የሆነ ፕሮዳክት ላይ የሆነ ፈንገስ ነገር ቢኖር ኦር ባክቴሪያ ቢኖር ያ ባክቴሪያ ሞር ፕሮዲዩስ እንዳይደረግ ያ ፈንገስ ሞር ፕሮዲዩስ እንዳይደረግ እንደ እንቅፋት ይሆናል ማለት ነው። ስለዚህ reduce productivity የሚለው እሱን ለማለት ፈልጎ ነው። ሲምባዮሲስ ምንድነው? any types of biological association between two organisms that interact እንግዲህ ሁለት biological association okay I mean any type of biological association between two organisms በሁለት ኦርጋኒዝሞች መካከል ያለ association ወይም ዝምድና ወይም interaction which is called symbiosis እንለዋለን። የሲምባዮሲስ ወይም interaction እንግዲህ ምን ሊሆን ይችላል? አንደኛ the association could be beneficial to both ለሁለቱም ጠቃሚ ሊሆን ይችላል። beneficial to one without benefiting or harming the other okay አንዱን ብቻ የሚጠቅም ሌላኛውን ግን የማይጎዳም የማይጠቅም ሊሆን ይችላል። or beneficial to one and harmful to the other አንዱን ይጠቅማል አንደኛውን ደግሞ ሊጎዳ ይችላል። ይሄ ምን ይባላል? biological association ወይም symbiosis ይባላል። አሁን ለምሳሌ beneficial to one and harm the other ስንል ፓቶጂኖችን መውሰድ እንችላለን። እነዚህ ተዋሲያን በሽታ አምጪ ተዋሲያን ለራሳቸው beneficial ነው ወይም ጠቃሚ ነው። ለተጠጉበት ኦርጋኒዝም ግን ጉዳት ነው ማለት ነው። There are different types of symbiosis or biological interaction. This includes የመጀመሪያው mutualism አሁን እንግዲህ ተመልከቱ ስለ ኢንተራክሽን ስለ ሲምባዮሲስ ነው እያወራን ያለ ነው። ሲምባዮሲስ ማለት ባዮሎጂካል ኢንተራክሽን ማለት ነው። ባዮሎጂካል ኢንተራክሽን ማለት ደግሞ በሁለት ኦርጋኒዝሞች መካከል ያለ ኢንተራክሽን ነው። በሁለት ኦርጋኒዝሞች መካከል ያለው ኢንተራክሽን ምን ሊሆን ይችላል? አንደኛ ሁለቱንም የሚጠቅም ሊሆን ይችላል። ሁለተኛ አንዱን የሚጠቅም አንደኛውን ግን የማይጠቅምም የማይጎዳም። ሁለተኛ አንዱን ብቻ የሚጠቅም አንዱን የሚጎዳ ሶስተኛው ማለት ነው ሊሆን ይችላል ማለት ነው። ስለዚህ እዚህ ጋር በርካታ ሲምባዮሲስ አሉ ወይም ባዮሎጂካል ኢንተራክሽን አሉ። የመጀመሪያው ሚቹዋሊዝም ነው። ሚቹዋሊዝም ምንድነው? The relationship in which both organisms are get benefited and it is an obligatory relationship. ኦኬ ሚቹዋሊዝም ስንል እንግዲህ የጋራ ተጠቃሚነት ነው። ሁለቱም ተጠቃሚዎች ናቸው። ሪሌሽንሺፑ እንግዲህ ሁለቱንም ኦርጋኒዝሞች ሊጠቅም የሚችል ነው። እንዲሁም ኦብሊጋቶሪ ወይም ግዴታ ነው። for example fungi and algae መውሰድ ይቻላል። cow and some birds እንዲሁም ለምሳሌ አሁን እዚህ ላይ ፈንጌ and algae ስንል ምን ማለት እንደሆነ አብራርቶልናል። cow and some birds እንዴት እንደሆነ እኛ እናብራራለን። so fungus digest dead body to release chemicals and algae do photosynthesis አይታችኋል። አሁን እንግዲህ ፈንገስ እና አልጌ ኢንተራክት ያደርጋሉ። ኢንተራክት በሚያደርጉበት ጊዜ አንዱ የሆነ ስራ ይሰራል፣ ያኛው ሌላኛ ስራ ይሰራለታል። አሁን ፈንጊ ዳይድ ቦዲን ዳይጀስት ያደርጋል ወይም ዲኮምፖዝ ያደርጋል። ዲኮምፖዝ ካላረገ አልጌ ፎቶሲንቴሲስ ማካሄድ አይችልም። ስለዚህ የፈንጌ መኖር ለአልጌው ጠቀሜታ አለው፣ የአልጌው መኖር ደግሞ ለፈንገሱ ጠቀሜታ አለው ማለት ነው። such kind of interaction is known as mutualism. ኦኬ እዚህ ጋር ደግሞ ካውና ሰንበርድን ስናይ ካው ለምሳሌ ሳር በሚግጡበት ጊዜ አንዳንድ ኢንሴክቶች ለምሳሌ እንደ ዝንብና የመሳሰሉ ነገሮች ሰውነታቸው ላይ ያረፉ ሊረብሿቸው ይችላሉ። እነዛ ወፎች ደግሞ ላሟ ላይ ያሉትን እነዚህ በራሪ ወይም ኢንሴክቶችን ይበላሉ ማለት ነው። ስለዚህ የጋራ ተጠቃሚነት ስንል አንደኛ የሚረብሹ ዝንቦችን ወፏ እየበላችላት ስለሆነ ካዋ ተጠቃሚ ነች ማለት ነው። ሁለተኛ ካው የሚባል ነገር ባይኖር ኖሮ እነዛ ኢንሴክቶች አይገኙም ነበር ማለት ነው። ስለዚህ ካውም ተጠቃሚ ሆነ፣ በርድም ተጠቃሚ ሆነ። ሶ እንደዚህ አይነት ሪሌሽን ሚቹዋሊዝም ይባላል። እዚህ ጋር አንድ ያለፍና ኬወርድ አለች። ምንድነች? ኬወርድ ፎቶሲንቴሲስ። ፎቶሲንቴሲስ is a process by which
green plants use sunlight, water, and carbon dioxide to create oxygen and energy in the form of sugar. ኦኬ ፎቶሴንቴንስ የምንለው እንግዲህ አረንጓዴ እጽዋቶች የፀሐይ ብርሃንን ውሃን እና ካርበን ዳይኦክሳይድን በመጠቀም ኦክሲጅን እና ጉልበትን ወይም ኢነርጂን ፕሮዲስ የሚያደርጉበት መንገድ ፎቶሴንቴንስ እንለዋለን ማለት ነው። እዚህ ጋር አልጌዎች ፎቶሴንቴንስ ያካሂዳሉ የሚል ነገር ስላለ ማለት ነው። ኦኬ እንግዲህ እዚህ ጋር ተመልከቱ ሚቹዋሊዝም አሁን እዚህ ስዕል ላይ የሚታያችሁ ምንድነው? ንብ ይታያችኋል፣ አበባ ይታያችኋል። አሁን በንቧና አበባው መካከል ያለው ኢንተራክሽን ምን አይነት ኢንተራክሽን ነው? ሚቹዋሊዝም የሚባል ሲምባዮሲስ ነው። እንዴት ሚቹዋሊዝም ሊሆን ቻለ ካል አበባዋ ንቧ የግድ ማር ለመቅሰም ማር ለማዘጋጀት አበባ መቅሰም መቻል አለባት፣ ግዴታዋ ነው። አበባው ደግሞ ለምሳሌ ስለ አበባ ከዚህ ቀደም ተምራችሁ ከሆነ ሴቴ ጽጌና ወንዴ ጽጌ የሚባል አለ፣ ወይም ርክበ ብናኝ የሚባል ነገር አለ። ያ ማለት እንግዲህ ፍሬ ለማግኘት የሴቷና የወንዷ ዘር መገናኘት መቻል አለበት አበባው ላይ ያለው ማለት ነው። ስለዚህ ለመገናኘት የግድ ይቺ ኢንሴክት ወይም ይቺ ንብ መኖር መቻል አለባት ማለት ነው። ስለዚህ ሁለቶችም ተጠቃሚዎች ናቸው። ከዛ በተጨማሪ ኦብሊጋቶሪ ሪሌሽንሺፕ ነው። ሁለቱም ግዴታቸው ነው። አበባ ከሌለ ማር ማዘጋጀት አይቻልም። ንቧ ከሌለች የሴቷና የወንዷ የአበባው ዘር መገናኘት አይችሉም ማለት ነው። ኦኬ ስለዚህ በዛ መንገድ መረዳት እጅግ በጣም አስፈላጊ ነው ማለት ነው። ኦኬ the second symbiosis or biological association, commensalism. In this relationship, one organism is get benefit while the other is neither benefited nor harmed. አሁን ኮመንሳሊዝም የሚባለውን ሲምባዮሲስ ስናይ አንደኛው ምንድነው? ተጠቃሚ ነው። ሁለተኛው ግን አይጠቀምምም አይጎዳምም። ለምሳሌ ቪክቶሪ ኤንድ ኤፒፋይትስ። ቪክቶሪ ኤንድ ኤፒፋይት። ኤፒፋይት ምን ማለት ነው? ኤፒፋይትስ are plants that derive its moisture and nutrient from air and rain and grow usually on other plants. ሌላ ፕላንቶች ላይ የሚበቅሉ ትናንሽ ፕላንቶች ናቸው ኤፒፋይትስ የሚባሉ። ለምሳሌ ትልቅ ዛፍ ላይ ለምሳሌ የወይራ ዛፍን መውሰድ ትችላላችሁ። ወይራ ዛፍ ላይ ሌላ ቅጠል በቅሎ አይታችሁ ሊሆን ይችላል። እሱ ምን ይባላል? ኤፒፋይት ይባላል። ኤፒፋይት ሞይስቸር እንዲሁም ኒውትረንት የሚያገኙት እንግዲህ ከየት ነው? ከኤር እና ከሬን ነው። ስለዚህ እንደዚህ አይነት ፕላንቶች ኤፒፋይት ይባላሉ። በኤፒፋይት እና በቪክቶሪ መካከል ያለው ሲምባዮሲስ ወይም ሪሌሽን ምንድነው? ኮመንሳሊዝም ነው። አንዱ ተጠቃሚ፣ አንዱ ግን የማይጠቀም የማይጎዳ። ለምሳሌ ይሄን ዛፍ ይዩት። ይሄ ዛፍ አሁን እንደምታዩት ግንዱ ተሸፍኗል። ያ ማለት ግንዱ የተሸፈነበት ምክንያት ሌላ ፕላንቶች እዚህ ላይ ስለበቀሉ። ስረኛው ትልቁ ትሪ ተጠቃሚም ተጎጅም አይደለም። ከላይ የበቀለው ግን ተጠቃሚ ነው። ምክንያቱም ይሄ ዛፍ ባይኖር ኑሮ የትም ሊበቅሉ አይችሉም ነበር ማለት ነው። ኦኬ ኮመንሳሊዝም ይሄን ነው የሚመስለው። ኦኬ ሌላኛው ኢንተራክሽን ወይም ሪሌሽንሺፕ ፓራሳይቲዝም። The relation in which one organism is benefited, which is a parasite, and the other harmed, which is host. በዚህ ሪሌሽንሺፕ እንግዲህ አንደኛው ተጠቃሚ አንደኛው ደግሞ ተጎጂ ነው። ተጠቃሚው ፓራሳይት ይባላል። ተጎጂው ደግሞ ሆስት ይባላል። ለምሳሌ ሪሌሽንሺፕ ቢትዊን ሂውማን ኤንድ ቴፕወርም። ቴፕወርን እና ሂውማንን መውሰድ ትችላላችሁ። ቴፕወርም የኮሶትል የምንለው ለምሳሌ ሆዳችን ውስጥ ትላትል ሲፈጠር ትሉ ተጠቃሚ ነው። ምክንያቱም ውስጥ እኛን እየተመገበ ስለሆነ ያለው፣ እኛ ደግሞ ተጎጂዎች ነን ማለት ነው። እኛ ሆስት እንባላለን፣ ተጎጂዎች ማለት ነው። ወይም ያንን ቴፕወርሙን የምናስተናግድ እንደማለት ነው። ቴፕወርሙ ደግሞ ፓራሳይት ወይም ጥገኛ ተህዋስ ነው ማለት ነው። ፓራሳይቲዝም አንዱ ተጠቃሚ አንዱ ተጎጂ ነው ማለት ነው። ለምሳሌ እንስልዩት ፓራሳይቲዝም ማለት እንግዲህ የቴፕወርም ውስጥ ከሆዳችን ውስጥ ተቀምጦ እኛን ያጠቃል ማለት ነው። እሱ ደግሞ ይጠቀማል እንደማለት ነው።
አራተኛ proto-cooperations, the relation in which both organisms are benefited but it is not obligatory relationship. Example between teeth cleaning birds and crocodile. በሁለት ኦርጋኒዝሞች መካከል ያለ ሪሌሽንሺፕ ነው። ኦኬ ሁለቱም ይጠቀማሉ፣ ነገር ግን ግዴታ አይደለም። ለምሳሌ ቲዝ ክሊኒንግ በርድ እና ክሮኮዳይልን መውሰድ ትችላላችሁ። እዚህ ጋር ክሮኮዳይል አለ ወይም አዞ ማለት ነው። የአዞውን ጥርስ የምታጸዳ ወፍ አለች። ይቺ ወፍ እንግዲህ አዞ በተለምዶ ስጋ ተመጋቢ ነው። በጥርሱ ላይ የሚቀሩ ስጋዎችን እየነቀለች ትበላለች። ኦኬ በሚመገብበት ጊዜ በጥርሱ መካከል የሚቀሩ ስጋዎችን እያጸዳች ትበላለች። ለአዞ ጥርሱን እያጸዳችለት ነው፣ ለእሷ ደግሞ እየተመገበች ነው። ስለዚህ ሁለቱም ተጠቃሚ ናቸው። ነገር ግን አዞ ባይኖር ይቺ ወፏ የምትመገበው አታጣም። አዞ ወፏ ባትኖር ጥርሱ ስላልጸዳ ሊሞት አይችልም ማለት ነው። ስለዚህ ኦብሊጋቶሪ አይደለም የሚለው ለዛ ነው። ኔክስት አምስተኛ competition. Two population compete for resource indirectly by efficient exploitation or directly by physical force. In this, both population are harmed. Example, sportsmen. እዚህ ደግሞ ሁለት ሰዎች ወይም ሁለት ነገሮች ኮምፒውት ያደርጋሉ ወይም ይወዳደራሉ። ምንም በመጠቀም ፊዚካል ፎርስን በመጠቀም ወይም ጉልበትን በመጠቀም ይወዳደራሉ። የሚወዳደሩት ወይም ኮምፒውት የሚያደርጉት ለምንድን ነው? ለሪሶርስ ነው። ለምሳሌ አትሌቶችን መውሰድ እንችላለን። አትሌቶች ኮምፒት ያደርጋሉ። ኮምፒት የሚያደርጉት ለሪሶርስ ነው፣ ወይም የሆነን ገንዘብ ወይም የሆነን ሽልማት ለማግኘት ሲሉ ነው ማለት ነው። ሶ መጨረሻ ላይ ቦዝ ፖፑሌሽን አር ሃርምድ ይላል። ሁለቱም ኃይል ስለሚጠቀሙ ኃይል ያወጣሉ ሲል ነው ሃርምድ የሚለው። ኦኬ such kind of relationship is known as competition ነው የምንለው competition። then ስድስተኛ አመንሳሊዝም is a form of competition የዚህኛው የላይኛው ፎርም ነው in which one is inhabited and the other is not affected. Okay, example elephant and insects in grass ይላል። ግራስ አሁንም ኮምፒቲሽን ነው። ለምሳሌ በኤሌፋንት ወይም በዝሆን እና በኢንሴክት መካከል ያለ ሪሌሽንሺፕ ወይም ኮምፒቲሽን መውሰድ እንችላለን። አንደኛው ኢንሃቢተር ስንል አንደኛው ተጎድታ ነው፣ አንደኛው ደግሞ ምንም አይነት ጉዳት አይደርስበትም። ለምሳሌ ዝሆኑ ሳር በሚመገብበት ጊዜ ኢንሴክቶችን ያጠፋቸዋል ማለት ነው። ስለዚህ እሱ ምንም ጉዳት አልደረሰበትም፣ ኢንሴክቷን ግን አጠፋት። ሶ አንዱ ተጎድታ አንዱ ተጠቃሚ ነው ማለት ነው። ሶ such kind of relationship is known as አመንሳሊዝም እንለዋለን። አመንሳሊዝም ኦኬ እንግዲህ እስካሁን ስናይ የነበረው ምንድነው? ባዮቲክ ኮምፖናንትን ነው ስናይ የነበረው። አሁን ደግሞ አባዮቲክ ኮምፖናንት ወይም ነን ሊቪንግ ኮምፖናንት እንደማለት ነው። So what is abiotic component, or what does it mean the word abiotic? They are the physical or non-living thing that can affect the living condition of a given ecosystem. በአጭሩ አባዮቲክ ስንል the physical or non-living environment environment ያለው non-living ወይም physical component ነው አባዮቲክ የምንለው ማለት ነው። Some of these components are water, sunlight, air, soil, temperature, land topography, and others. Those are considered as the abiotic component of the ecosystem. የመጀመሪያው እንግዲህ እዚህ ጋር እንግዲህ በርካታ አባዮቲክ ኮምፖነንቶችን ዘርዝረናል። የመጀመሪያው ዋተር ነው። It's the most important component of an ecosystem. It serves as a habitat, source of drinking water, and for irrigation in farming activity. Look, እጅግ በጣም ወሳኝና ጠቃሚ የሚባል የኢኮሲስተም ክፍል ነው። እንደ ሀቢታት ያገለግላል። ለምሳሌ በውስጥ የሚኖሩ አሳዎች፣ አዞዎች፣ ጉማሬ ምናምን የሚባሉ በርካታ በውስጥ የሚኖሩ አሉ። ለእነሱ እንደ ሀቢታት እንዲሁም ሶርስ ኦፍ ድሪንኪንግ ዋተር ወይም ለመጠጥነት ያገለግላል። ከዛ በተጨማሪ በፋርሚንግ አክቲቪቲ ጊዜ ለኢሪጌሽን ፐርፐዝ ያገለግላል ይላል። ለኢሪጌሽን ፐርፐዝ። The second one is sunlight.
is a primary source of energy for all life on earth during the process of photosynthesis by green plants. primary source of energy ነው የመጀመሪያው ኤነርጂ ምንጭ ኦኬ ስፔሻሊ ፎቶሲንቴሲስ ለሚባለው ፕሮሰስ እጅግ በጣም አስፈላጊ ፎቶሲንቴሲስ ማለት እንግዲህ ግሪን ፕላንቶች ሴላቸው ውስጥ ክሎሮፕላስት የሚባል ኦርጋኔል አለ እሱ ክሎሮፕላስት ደግሞ ክሎሮፊል የሚባል ግሪን ፒግመንት ይዟል የግሪን ፒግመንት እንግዲህ ሪስፖንሲብል የሚሆነው ለፎቶሲንቴሲስ ነው ፎቶሲንቴሲስ እንግዲህ ሰንላይት ኢነርጂን በመጠቀም ካርቦን ዳይኦክሳይድን በመጠቀም እንዲሁም ዋተርን በመጠቀም ወደ ሱገር ኤንድ ኦክሲጅን የመቀየር ሂደት ነው ፎቶሲንቴሲስ የምንለው ማለት ነው ሶስተኛ ኤር ነው is the combination of different components of gases like oxygen, nitrogen, carbon dioxide and water vapor. air ምንለው የምን ቅልቅል ነው ወይም የምን ኮምፖነንት ነው የኦክሲጅን ናይትሮጅን ካርቦን ዳይኦክሳይድ and water vapor ነው ማለት ነው next soil which mainly controls the growth of vegetation by its fertility እንግዲህ አፈር ምንለው የቬጂቴሽን ወይም የእጽዋቶችን እድገት የሚወስን ነው pH level and others ከዛ በተጨማሪ ፈርቲሊቲውን እንዲሁም pH ሌቭሉንም ይወስናል ማለት ነው አፈር ውስጥ pH ሌቭል አለ pH ሌቭል ማለት እንግዲህ አሲዲቲ ወይም አልካሊቲን የሚያቅ ማለት ነው ወይም ኮንትሮል የሚያደርግ ማለት ነው ባጭሩ pH ሌቭል for acidic or basic ወይም አልካሊቲ ሊሆን ይችላል ሌሎችንም ኮንትሮል ያደርጋል ማለት ነው it determines the distribution of life in the ecosystem በኢኮሲስተም ውስጥ እንግዲህ ላይፍ ወይም የተለያዩ ኦርጋኒዝሞች ዲስትሪቢዩት የሚያደርጉበትንም ዲተርማይን ማድረግ የመወሰን አቅም አለው ማለት ነው ሶይል ያ ማለት ፈርታይል ሶይል አለበት አካባቢ ላይ የሊቪንግ ኦርጋኒዝሙ ክምችት ይጨምራል ለምሳሌ ሰዎችን ብንወስድ ፈርታይል ሶይል አካባቢ ላይ ነው ብዙ ሰው ተሰብስቦ የምናገኘው ማለት ነው ፈርታይል አልሆነ ቦታ ላይ ግን ሰዎችም ሆኑ ሌሎች ኦርጋኒዝሞች ላይኖሩ ይችላሉ so soil can determine the distribution of life in the ecosystem the other one is temperature it may be a higher for some organisms or lower for other organisms so greatly affect the organism's distribution እንግዲህ temperature by itself የኦርጋኒዝምን በኢኮሲስተም ዲስትሪቢዩሽንን ምን ያደርጋል ዲተርማይን ያደርጋል ማለት ነው ዲተርማይን ያደርጋል ለምሳሌ እኛ ሰዎች ሞደሬት የሆነ ቴምፕሬቸር ነው የሚመቸን ስለዚህ ሞደሬት ቴምፕሬቸር ያለበት አካባቢ ላይ ሃይሊ ዲስትሪቢዩት ነው ወይም ዛ አካባቢ ላይ ምን እንሆናለን ሳትል እናረግና ዛ አካባቢ ላይ እንኖራለን ማለት ነው በት ሃይ ቴምፕሬቸር ያለበት ወይም በረሃማ ከሆነ ትንሽ የሰዎች ብቻ ነው ዛ አካባቢ የሚኖሩት ወይም በጣም ቀዝቃዛማ ከሆነም በተመሳሳይ ማለት ነው okay and the last one is land topography which may be the arrangement of land topography ማለት የመሬት አቀማመጥ ምናልባት ሸለቋማ ሊሆን ይችላል or ተራራማ ሊሆን ይችላል or ሌሎች arrangement of land topography እንለዋለን ማለት ነው so እዚህ ላይ የተጠቀስናቸው እስከ F ድረስ ያሉት abiotic component of the ecosystem ይባላሉ ማለት ነው እሺ ተማሪዎች እንግዲህ ለዛሬ ያስኩላችሁ ክላስ ይሄን ይመስል ነበር እስካሁን ድረስ የተማርናቸው ነገሮች እጅግ በጣም ግልጽ ሆነውላችኋል በያስባለው ሐሳብ አስተያየት ካላችሁ ወይም any question ካላችሁ ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ ማለት ነው ወዳው የምመልስ ነው የሚሆነው በሚቀጥለው ክላስ ወይም በፓርት 2 እንግዲህ ትሮፒክ ኦር ፊዲንግ ሪሌሽንሺፕ የሚሉ ነገሮችን እናያለን ከዛ በተጨማሪ ፉድ ዌብ ኤንድ ፉድ ቻይን የሚሉ ኮንሰፕቶችን የምናይ ይሆናል ማለት ነው እስከዛው ድረስ እንግዲህ መልካም ሁሉ እየተመኘው እኔ እዚህ ጋር ጨረስኩኝ በሚቀጥለው ጊዜ እስከምንገናኝ ድረስ መልካም ሁሉ ይጠመን መልካም ጊዜ ባይ ባይ